ሰላም እንደምን አላችሁ? የቱካይል ኢንፎቴመንት አድማጭ ተመልካቾቻችን ሰላማችሁ በእያላችሁበት ሁሉ ይብዛላችሁ። ከዚህ ክፍል በቀደመ መርሃ ግብራችን ከሰማይ ስለወረደውና የመላእክት እንጀራ ተብሎ ስለሚጠራው ምስጢራዊ ህብስት መብል ወይም ምግብ ስለሆነው መና ምንነት፣ ከሰማይ የወረደበትን ምክንያት፣ የንጥረ ነገር ይዘቱን፣ ጣዕሙን፣ ከሰማይ ወርዶም ከምድር ከተለቀመ በኋላ አዘገጃጀቱንና ከመና ጋር አብራ ስለምትነሳው አስደናቂዋ ድርጭት ስለተባለችው ወፍ ምንነት አንስተን አውግተናል። አድማጭ ተመልካቾቼ፣ ከዚህ በመቀጠልም የመናን አስገራሚ ተፈጥሮ ከኢትዮጵያውያን ጋር ስለሚገናኝበት ጉዳይ ሳይንሱ መና ማምረቻ ማሽን ሰርቻለሁ ስለማለቱና በመና ዙሪያ ስለሚጠቀሱ ሌሎች አስገራሚ ድንቃድን ጉዳዮችን ከመጽሐፍ ቅዱስ፣ ከቅዱስ ቁርአን እንዲሁም የተለያዩ ጥንታዊ መዛግብትን ጭምር እያገላበጥን የደረስንበትን እያነሳን ምስጢር እንገልጻለን። ለቱካይል ኢንፎቴመንት ዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። የዩቲዩብ ቻናላችን መጠሪያ ትርጓሜ አንዳንዶቻችሁ ኢንፎቴመንት ምንድን ነው ብላችሁ ስለጠየቃችሁ ነው። ኢንፎ መረጃ ነው፣ ቴመንት መዝናኛ ሲሆን፣ ይህንንም ኢንፎቴመንት በእኛ ቋንቋ ስናመሰጥረው መዝረጃ ወይንም መዝናኛ ከመረጃ ጋር አጣምሮ የያዘ ብላችሁ ልትፈቱ ትችላላችሁ። የቻናላችን ቤተኞች የምናቀርብላችሁን መረጃ ከወደዳችሁት ላይክ፣ ለሌሎች እንዲዳረስ ደግሞ ሼር አድርጉልን። እንዲሁም አስተያየታችሁን ኮሜንት መስጫው ላይ በማስፈር ተጨማሪ ሀሳብም ሆነ ጥያቄ ማንሳት ትችላላችሁ። የመና አስገራሚ ተፈጥሮ። የእስራኤል ልጆች ዕለት ዕለት የሚበቃቸውን እንዲለቅሙ ቢነገራቸውም ስላልሰሙ እንዲህ ሆነባቸው። ዘጸአት ምዕራፍ 16 ከቁጥር 12 እስከ 15። አንዱ አብዝቶ አንዱ አሳንሶ ለቀመ፣ እጅግ ለለቀመ አልተረፈውም፣ ጥቂትም ለለቀመ አልጎደለበትም። ለነገ እንዳያስቀሩም ቢነገራቸው አልሰሙም እና ዘጸአት ምዕራፍ 16 ቁጥር 20 የሆነባቸውን እንዲህ ይነግረናል። ነገር ግን ሙሴን አልሰሙትም፣ አንዳንድ ሰዎችም ከእርሱ ለነገ አስቀሩ፣ እርሱም ተላ ሸተተም፣ ሙሴም ተቆጣቸው። የመና አለቃቀም ማታና ጠዋት ሆኖ ጠሉ እስኪጠፋ ድረስ የሚበቃቸውን ያህል ከለቀሙ በኋላ እንዲህ ይሆናል። ዘጸአት ምዕራፍ 16 ቁጥር 21 ሰውም ሁሉ ዕለት ዕለት የሚበቃውን ያህል በጠዋት ለቀመ፣ ፀሐይም በተኮሰ ጊዜ ቀለጠ። ይህን የተጻፈ መረጃ ይዘንም ይህ መና የተባለ ነገር አንድ ቀን በላይ አያድርም፣ ቶሎም ይበላሻል ብለን እንዳንደመድም ደግሞ ሙሴ ቀጣዩ ሰንበት ወይም ቅዳሜ በመሆኑ በስድስተኛው ማለትም ዕለት አርብ ቀን ለቅመው እንዲያበቁና የለቀሙትን እንዲያሳድሩ ነገራቸው ይለናል። ዘጸአት ምዕራፍ 16 ቁጥር 24 ሙሴ እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነም ይለናል። ለቀናት ማደርና መዋል ብቻ አይደለም፣ ይባስ ብሎም ይህ አስገራሚ ህብስተ መና እግዚአብሔር ለሙሴ ባዘዘው መሰረት በዚያን ጊዜ ከ2000 ዓመታት በፊት ከሰማይ የወረደውን መና ለምስክርነት ይሆን ዘንድ ለልጅ ልጅ እንዲቀመጥ ማድረጉን ደግሞ ስንሰማ የበለጠ ይገርመናል። ዘጸአት ምዕራፍ 16 ቁጥር 33 ላይ ሙሴም አሮንን አንድ ማድጋ ወስደህ ጎሞር ሙሉ መና አግባበት፣ ለልጅ ልጃችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው ይለናል ቅዱስ መጽሐፍ። ይህም የሚያመለክተን ለክፍለ ዘመናት እስካሁንም ሳይበላሽ ቆይቷል፣ ወደፊትም ይቆያል ማለት ነው። አንዳንድ ስለ መና እርስ በርሳቸው የሚጋጩ የሚመስሉ ገለጻዎች ከተለያዩ ንግርቶች፣ ወጎችና ጥንታዊ ባህሎች የወጡ ሲሆን የባቢሎናውያን ታልሙድ እንደሚያስረዳው ይህ የመና ገለጻ ልዩነት የመጣው መናን ማን እንደበላው በመለየት የጣዕሙን ወይም የገለጻው ልዩነት እንዴት እንደተፈጠረ ያብራራል። ምሳሌ፣ መና ለትናንሽ ሕፃናት እንደ ማር ይጣፍጣል፣ ለወጣቶች እንደ እንጀራ ወይም ዳቦ ያለ ጣዕም ሲኖረው አረጋውያን ሲቀምሱት የዘይት ጣዕም እንደሆነ ገልጿል። በተለይም ክላሲካል ረቢካዊ ስነ ጽሑፍ መና ከጤዛ በፊት ወይስ ከጤዛ በኋላ መጣ የሚለውን ጥያቄ ለመመለስ ይሞክራል። ይኸውም መና በሁለት ጠል መካከል የሚመጣ መሆኑን በመግለጽ አንዱ ከመና በፊት ወድቆ ሌላኛው ደግሞ
ከመና በኋላ የሚገኝ ነው ይለናል። በሌሎችም ስነ ጽፋዊ ገለጻዎች እንዲሁ ስለመና አስገራሚ ትርክቶች አሉ። እንደ ተፈጥሯዊ የምግብ ንጥረ ነገር መና ተረፈ ምርቶችን ያመርታል። ነገር ግን በጥንታዊ ረቢካዊ ስነ ጽሑፍ ውስጥ ከተፈጥሮ በላይ የሆነ ንጥረ ነገር እንደሆነና መና ምንም አይነት ብክለት እንደሌለው ተረፈ ምርት ነገር እንደማያመጣ ይነገር ነበር። በዚህም ምክንያት ከበርካታ አስርተ ዓመታት በኋላ መናይ ከሰማይ መውረድ ካቆመ በኋላ እንኳን ለማለት ነው በእስራኤላውያን መካከል መጸዳዳት እንዳልቻሉና እንደተቸገሩ ይታመን ነበር። እንደሚታወቀው በዘመናዊ የሕክምና ሳይንስ እንዲህ አይነቱ ረጅም ጊዜ መጸዳዳት ያለመቻል ከፍተኛ የአንጀት ችግርን ያስከትላል። በተለይም ከመና በኋላ ሌሎች ምግቦች እንደገና ጥቅም ላይ መዋል ሲጀምሩ ይህ ችግር እየጎላ መጣ ይላሉ። በዚህ ጉዳይ ላይ የጻፉ የጥንታዊ ረቢ ጸሐፊዎች እስራኤላውያን ያግሮመረሙት መጸዳዳት አለመቻላቸውና የአንጀት ችግር ያሳስባቸው እንደነበር ይናገራሉ። ብዙ የክርስቲያን ቬጂተሪያን ወይም አትክልት ተመጋቢዎች አምላክ በመጀመሪያ ሰው ስጋ እንዳይበላ አስቦ ነበር ይላሉ። ምክንያቱም ጠይቀው ሲያስረዱ እጽዋት መንቀሳቀስ ስለማይችሉ መግደል ኃጢአት አይሆንም፣ በዚህም ስጋ ያልሆነ ነገር የሆነው መና ይህንን ጽንሰ ሐሳብ ለመደገፍ ይጠቅመናል ይላሉ። በተጨማሪም ሰዎቹ እስራኤላውያኖቹ ለማለት ነው ሲያግሮመሩምና ስጋ ሲመኙ እግዚአብሔር ድርጭትን ሰጣቸው። ነገር ግን እነሱ አሁንም አግረመረሙ። አንዳንዶቹም በመና ምትክ የተላከላቸውን ድርጭት በስስት ይሰበስቡ ነበር። መጽሐፍም እንዲህ ይለናል፣ የድርጭትን ስጋ ገና በጥርሳቸው መካከል ሳለ ሳይታኘክ የእግዚአብሔር ቁጣ በሕዝቡ ላይ እንደነደደ መጽሐፍ ነግሮናል። ይህንንም በቀደመ ክፍል አይተናል። አድማጭ ተመልካቾች፣ ሌላው አስገራሚ ጉዳይ የመና ጥቅም ለምግብነት ብቻ አልነበረም። አንዳንድ የጥንት ረቢ ምንጭ ጸሐፊዎች እንደገለጹት ጥሩ መዓዛ ያለው የመና ሽታ ለእስራኤላውያን ሽቶ ይሰራበት እንደነበር ይገልጻሉ። ታልሙድ እንደሚለው ታልሙድ የእስራኤላውያን ቅዱስ መጽሐፍ ነው። መና በአምላክ ወይም በፈጣሪ ላይ ጠንካራ እምነት ካላቸው ሰዎች ቤት አጠገብ፣ ጥርጣሬና እምነት ከሌላቸው ሰዎች ቤት ደግሞ ርቆ ተገኝቷል። በጉዞ ላይ ወይም በረሃ ላይ ከነበሩት እስራኤላውያን ሌላ መናን አሕዛብስ ቀምሰውት ይሆን ብለን ስንጠይቅ የምናገኘው ምላሽ እንደሚከተለው ነው። በእርግጥም አንድ ጥንታዊ ሚድራሽ መጽሐፍ መና በእጃቸው ስለሚንሸራተት ለአሕዛብ የማይዳሰስ ነበር ይለናል። ሚድራሽ የተባለው ጥንታዊ መጽሐፍ አክሎም መና እንደቀለጠ ፈሳሽ ጅረቶችን እንደፈጠረ፣ እነዚህ የቀለጠ መና የተቀላቀለባቸው ጅረቶች እንስሳት እንደተጠጡ፣ የእንስሳቱም ስጋ መና እንደተዋሃደው፣ በዚህም በተዘዋዋሪ መና በአሕዛብ መበላቱ ይናገራል። ይህም አሕዛብ መና የሚቀምሱበት ብቸኛው መንገድ እንደሆነ ይነግረናል መጽሐፉ። እነዚህ ያልተመጣጠነ ስርጭትና ገለጻ ያላቸው ጥንታዊ ስነ ጽሑፋዊ ምንጮች በአማካይ ተመሳሳይ ፍንጭ ያላቸው ሲሆኑ ጽሑፎቹ መና በየቀኑ በከፍተኛ መጠን ይወርዳል የሚለውን አመለካከት ሁሉም በተመሳሳይ ይጋራሉ። መና እስከ 2000 ክንድ ስፋት ያህል ሜዳ ላይ ተዘርግቶ ከ50 እስከ 60 ክንድ ቁመት ያለው መና እስራኤላውያንን ለቀጣይ 2000 ዓመታት ለመመገብ በቂና በምስራቅና በምዕራብ ላሉት ነገስታት ሁሉ ከየቤተ መንግስቶቻቸው ይታይ እንደነበር ይነገራል። ይህን መረጃ እየተከታተላችሁ ያላችሁ አድማጭ ተመልካቾቻችን ላይክ፣ ሰብስክራይብ እና ሼር ማድረጋችሁን ኮሜንት መስጠታችሁን አትዘንጉ። የሰማይ ህብስት የመላእክት እንጀራ ስለተባለው መና ጠለቅ ያለ ግንዛቤ የምትጨብጡበት የፈጣሪን ድንቅና ረቂቅ ስራ የምትገነዘቡበት መርሃ ግብር በመሆኑ በትኩረት እንድትከታተሉኝ በአክብሮት እጠይቃለሁ። እንቀጥል። የመና ናሙና ኢትዮጵያ ውስጥ ይገኝ ይሆን ብለን የጠየቅን እንደሆነ ከቅዱስ መጽሐፍ የሚከተለውን ፍንጭ እናገኛለን። ከላይ ዘጸአት ምዕራፍ 16 ቁጥር 33 ላይ እንዳየነው ሙሴም አሮንን አንድ ማድጋ ወስደ ጎሞር ሙሉ መና አግባበት፣ ለልጅ ልጆቻችሁ ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው ብሎናል መጽሐፍ ቅዱስ። ለናሙና ለልጅ ልጅ የተቀመጠ መና እንዳለ መጽሐፍ ከነገረን፣ ታዲያ ይህ ለናሙና የተቀመጠው መና ኢትዮጵያ ውስጥ ይሆን ብለን መጠየቃችን ተገቢና መልስ የሚያሻው ጥያቄ ነው። ከስር መልሱን አያይዝላችኋለሁ ከማስረጃው ጋር።
መጽሐፍ ቅዱስ የመናውና ሙና በመስክሩ ታቦት ውስጥ እንዳስቀመጡት በግልጽ ስለነገረን ይህን መረዳት እንችላለን። ዘጸአት ምዕራፍ 16 ቁጥር 34 እግዚአብሔርም ሙሴን እንዳዘዘው እንዲሁ ይጠበቅ ዘንድ አሮን በመስክሩ ፊት አኖረው ይላልና። በሚገርም ሁኔታ መና በመስክር ታቦቱ የመቀመጡን ሐቅ እውነት የሚያስብለው ብሉይን አልፈን አዲስ ኪዳን መጻሕፍትን ስናገላብጥ ስለመና ተጽፎ ተጠቅሶ እናገኛለን። ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ ላይ ስለ ታቦቱ በዕብራውያን ምዕራፍ 9 ቁጥር 4 ላይ እንዲህ ይለናል፣ በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋንም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ተብሎ ተጽፎልናል። ይህንን ጉዳይ በአጭሩ ለመፍታት ስንሞክር የምስክሩ ታቦት መገኛው ኢትዮጵያ እንደሆነ ይታወቃል። የታቦቱ መገኛ ኢትዮጵያ መሆኗን ካልካድን በስተቀር ታቦቱ ስር መናው በገንቦ ለትውልድ ምስክርነት መቀመጡን መጽሐፍ ነግሮናል። ስለዚህ በምስክሩ ታቦት ስር የተቀመጠው የመና ናሙና ከታቦቱና ሌሎች ቅዱሳት ዕቃዎች ጋር ኢትዮጵያ ውስጥ እርሱ በሚያውቀው ስፍራ ይገኛል ማለት ነው። አድማጭ ተመልካቾቼ፣ ስለ መና አንስተን ስለ ቅዱሱ ኢትዮጵያዊ ንጉስ ይምርሃነ ክርስቶስ አለማንሳት ተገቢ አይደለም፣ ብዙ የሚያገናኛቸው ነገር ስላለና ሌላ ቀን ሙሉ የቅዱስ ንጉስ ይምርሃነ ክርስቶስ ታሪክ እነግራችኋለሁ። ለዛሬ ግን ከመና ጋር የሚገናኝበትን ጉዳይ እናነሳለን። እናም ጉዟችንን ወደ ይምርሃነ ክርስቶስ ዋሻ ቤተ መንግስት እናድርግ በምናብ። የቅዱስ ይምርሃነ ክርስቶስ ቤተ ክርስቲያንን ተሳልመን ጎብኝተን ስናበቃ የምንሄደው ከቤተ ክርስቲያኑ በቅርብ ርቀት ላይ ወደሚገኘው የንጉሱ ቤተ መንግስት ነው። የዚህ ቤተ መንግስትም አሰራር ባለ አንድ ፎቅ የሆነ ህንፃ ሆኖ አብዛኛው አሰራሩ ከቤተ ክርስቲያኑ ጋር ተመሳሳይነት አለው። ይህ ህንፃም በአሁኑ ጊዜ የቅኔ ማህሌት መቆሚያ በመሆን እያገለገለ ነው። በውስጡም የቅዱስ ይምርሃነ አልጋው ወይም ዙፋኑ፣ በአንድ ወጥ እንጨት የተሰራ ወንበሩ፣ እንዲሁም የመጽሐፍ ማንበቢያው መዘርጊያ ወይም አትሮኖስ ይገኛል። ርዕሳችን ወደ ሆነው መናና ከይምርሃነ ክርስቶስ ጋር ወደሚያገናኘው ታሪክ ለመጓዝ ጥቂት ታልፍ ብለን በቤተ ክርስቲያኑና በቤተ መንግስቱ መሃል ለመሃል ባለው አቅጣጫ በስተ ምዕራብ በኩል እንጓዛለን። ወደ ዋሻው ጠልቀን ዘልቀን ስንገባ ድቅድቅ ጨለማ ይሆናልና ጧፍ ወይም ባትሪ ያስፈልገናል። ልክ ጧፍ ወይም ባትሪ ስናበራ አስደንጋጭ ነገር ያጋጥመናልና እንዳትሸበሩ። ይህም አስደንጋጭ ነገር ያልኳችሁ የሰዎች አጽም ክምር ነው። በጣም በርካታ ሰዎች፣ ግማሾቹ እግራቸውን ዘርግተው፣ ሌሎቹ ክርምት ብለው፣ አንዳንዶቹ ደግሞ በጎናቸው አረፍ ብለው፣ ብቻ ሁሉም እንዳወዳደቃቸው በዚያው ስጋቸው ረግፎ አጥንታቸው የቀረ ይመስላል። አልፎ አልፎ ጸጉራቸው የረገፈ አጽሞችም ይታያሉ። አትፍሩ፣ አትደንግጡ፣ ያላችሁት ቅዱስ ስፍራ ነውና። እርሱም ለእነዚህ በስጋ ለሞቱ ነፍሳት እንደ መቃብር ሆኗቸዋል። በሰላም ስለተኙ እያንዳንዱ አስክሬን ሙሉ አጥንቱ ሳይበታተን ይገኛል። የሚገርመው ነገር እነዚህ ሁሉ ሰዎች ኢትዮጵያዊ ሳይሆኑ የውጭ አገር ዜጎች ናቸው። ወደዚህ ቅዱስ ስፍራ እንዴት መጡ? ርዕሳችን ከሆነው መና ጋር እንዴት ይያያዛሉ? የሚሉትን ጥያቄዎች በጥቂቱ እንመልከት። ቅዱስ ይምርሃነ ክርስቶስ ሰማያዊ ህብስትና ሰማያዊ ጽዋ ከሰማይ የወረደለት 40 ዓመታት ሙሉ ሲቀድስ ንግስናን ከክህነት ጋር አጣምሮ ህዝቡን በፍቅር እያገለገለ ኖረ። የሚገርመው በቤተ መቅደስ ገብቶ ሲቀድስ መልአኩ ቅዱስ ሩፋኤል ሰማያዊ ህብስትን ሰማያዊ ጽዋን ይዞለት ይመጣል። ያንን የቅዳሴ ጸሎት አድርሶበት ለህዝቡ ያቆርብ ነበር። መልአኩ ሩፋኤል ይህንን የሰማይ ህብስትና ጽዋ ሳያቋርጥ ለቅዱሱ ንጉስ ይምርሃነ ክርስቶስ ለ22 ዓመታት አምጥቶለታል። ከዕለታት አንድ ቀን ይህን ቅዱስ ህብስት ቅዱስ ሩፋኤል ይዞ ሲወርድ በባህር ውስጥ ገብቶ በዚያን ጊዜ የሚጸልይ አንድ መነኩሴ ነበር። አንድ ቀን አይኑ ተገልጾለት ይህን ህብስት አየ። ከሚጸልይበትን ባህር ውስጥ ወጥቶ ህብስቱን ለእርሱ እንዲሰጠው ወደ ቅዱስ ሩፋኤል ቀረበ። መልአኩም እኔ ለንጉስ እንጂ ለአንተ እንድሰጥ አልተላኩም ቢለው ይህ መልአክ
ማንን እንደሚያገለግል ያውቅም እንዴ? እኔ በባህር ላይ ወድቄ ጠጅ እየጠጣ ጮማ እየቆረጠ ላለ ንጉስ መና ያወርድለት ብሎ አዝኖ ወደ ባህሩ ሊወረወር ሲል መልአኩ ገሰጸውና ንጉሱ ሰጋይ ብላ ጠጅ ጠጣ እንዴት አወቅ? እንዴትስ አየህ? ብሎ የእምራሃንን ክብር ገልጾ ከነገረ በኋላ ከዛሬ ጀምሮ ስለ እግዚአብሔር ወዳጅ ስለ ቅዱስ ይምርሃነ ክርስቶስ በአምላክ መመረጥ መና ከሰማይ እየወረደለት ቀድሶ ቆርቦ የሚያቆርብ በችሎትም ተቀምጦ ለዳያ የሚፈርድ ፊት አይቶ የማያዳላ ደገኛ ቅዱስ ንጉስ መሆኑን በምድረ ግብጽና በቅድስት ሀገር ኢየሩሳሌም ለሚገኙ ህዝቦች ቅድስናውን ንገራቸው፣ አስተምራቸው። አንተም በምድር ሳይሆን በሰማያዊ ቦታ ከሱ ትቀመጣለህ አለው። መነኩሴውም እንደታዘዘው አስተማረ። በመንፈስ ቅዱስም ኃይል ሁለቱን አገሮች በሚገባ መሰከረላቸው። ክህነትንም ንግስናንም ከቅድስና ጋር የተጎናጸፈው የኢትዮጵያው ንጉስ ዝና በዓለም ተሰማ። ስለ ቅዱስ ይምርሃነ ክርስቶስ የተነገረላቸው ህዝበ ክርስቲያንም በተለይም በግብጽ ያሉ ክርስቲያኖች ወደዚች ቅድስት ሀገር ለመምጣት ሱባኤ ገብተው ጸሎት ይጸልዩ ነበር። በአጋጣሚ በንጉስ ይምርሃነ ዘመነ መንግስት ጊዜ የአውሮፓ ክርስቲያኖች ወይም ካቶሊኮች የመስቀል ጦርነት ብለው በአረቦች ላይ ተነስተው ስለነበር ግብጻውያን አይናቸውንና ቀልባቸውን ወደዚች ቅድስት ሀገር ሲጥሉ፣ ሌሎቹም ክርስቲያኖች ከጥቂት የሮምና የእስራኤል ክርስቲያኖች ጋር ተጻጽፈው ወደ ቅድስት ሀገር ኢትዮጵያ እና ወደ ቅዱስ ንጉስ ይምርሃነ ክርስቶስ ጉዟቸውን አደረጉ። በዚህ ጊዜ መልአክ እየመራቸው እዚች ቅዱስ ስፍራ ደረሱ። ቁጥራቸውም 5740 የሆኑ ከግብጽ ከሮምና ከግሪክ ሀገራት የተውጣጡ ሲሆን እነርሱም ምዕመናንን ጨምሮ ዲያቆናት፣ ካህናትና ኤጲስቆጳሳትም ነበሩ። ቅዱስ ንጉስ ይምርሃነ ክርስቶስም እንዴት መጣችሁ ብሎ በጠየቃቸው ጊዜ እንዲህ አሉት። መልከ ጸደቅ የተባለ በበረሃ የሚኖር አንድ ባህታዊ የእግዚአብሔር መልአክ ከሰማያት ህብስት ይዞ ሲወርድ ያያል። ለየትኛው መነኩሴ ልትሰጥ ነው ብሎ ይጠይቀዋል። መልአኩም ለመነኩሴ አይደለም ለንጉስ ነው ይለዋል። መነኩሴውም በግርምት ስር ሆኖ እንዲህ ሲል ይጠይቃል። ምን አይነት ቅዱስ ንጉስ ቢሆን ነው ሰማያዊ ህብስት የሚወርድለት? ይህን ንጉስ ማየት እፈልጋለሁ ይለዋል ለመልአኩ። መልአኩም አንተ የእረፍት ቀንህ ደርሷልና አታየውም ብሎት ይሄዳል። መነኩሴውም እኛን ጠርቶ ይህንን ሁሉ ነገር ነገረን፣ ዝናህንም ሰምተን በአንተ ልንባረክና ልንቀደስ መጥተናል ብለው ለቅዱሱ ንጉስ ሁኔታውን ያመጣጣቸውን ነገር ሁሉ ነገሩት። እነዚህ ቁጥራቸው ከ5000 በላይ የሆኑና ከተለያየ ሀገራት የመጡ ክርስቲያኖች ከቅዱሱ ንጉስ ይምርሃነ ክርስቶስ እጅ ይህንን ሰማያዊ ህብስተ መና ተቀብለዋል። ክርስቲያኖቹም ይህንን ያየ አይናችን ሌላ አያይም ብለው ወደ ሀገራቸው ሳይመለሱ እዚያው ላስታ ቡግና ኑረው እዚያው አርፈዋል። ቀደም ሲል የይምርሃነ ክርስቶስ ዋሳ ውስጥ በምናብ ስንገባ ያየናቸው የውጭ አገር ዜጎች ናቸው ያልናቸው እነርሱ ናቸው። አጽማቸውም ዛሬም ድረስ ሳይፈርስ ሳይበሰብስ ይምርሃነ ክርስቶስ ባሳነጸው ቤተ ክርስቲያን በስተምዕራብ አቅጣጫ ይገኛል። ቅዱስ ይምርሃነ ክርስቶስ ለ41 ዓመታት በቅድስና በተጋድሎ በክህነት ህዝቡን ሲመራ ኖሮ 97 ዓመት ከአምስት ወሩ ዕድሜው አረፈ። ይህ ቅዱስ አባት በባህር ላይ ያሳነጸው ቤተ ክርስቲያን እጅግ የሚያስገርም ነው። የላሊበላን ውቅር አብያተ ክርስቲያናት በ80 ዓመት ዕድሜ ይቀድማል። ይህን የመሰለ ግሩም ድንቅ ህንፃ በዚያን ዘመን አይደለም ለመስራት ለማሰብም ይከብዳል። ይህ ህንፃ ከከበሩ ድንጋዮች ነው የተሰራው። በሩ አርዘ ሊባኖስ በሚባል እጽ የተሰራ ሲሆን የግብፅ ንጉስ ነው ለንጉስ ይምርሃነ ክርስቶስ የላከለት። ግድግዳው በእንቁ የተንቆጠቆጠ ነው። በውስጡ የእመቤታችን፣ የቅዱስ ቂርቆስ፣ የጊዮርጊስ፣ የሩፋኤልና የራሱ የይምርሃነ ክርስቶስ ታቦታት አሉ። እናቶቻችን ወደዚህ ቦታ ሲሄዱ እላዩ አረንጓዴ ውስጡ ባህር፣ ይምርሃነ ክርስቶስ የዋሻው ደብር እያሉ የሚዘምሩለት ለዚህም አይደል? ይህም ቦታ ለማየት ያብቃን፣ ከበረከቱ ያሳትፈን እያልን ዋነኛ ርዕሳችን ወደ ሆነው የመላእክት እንጀራ የገነት ህብስት ወደሚባለው መና እንሂድ። እንደ መጽሐፍ ቅዱስ መና እስራኤላውያን ከግብፅ ምድር ከወጡ በኋላና ከነአንን ከመውረሳቸው በፊት በምድረ በዳ ለ40 ዓመታት በተጓዙበት ወቅት የሰማይ አምላክ ይበሉት ዘንድ የሰጣቸው የሚበላ ነገር ነው። መና የሚለው ቃል በቅዱስ ቁርአን ውስጥም
ሶስት ያህል ጊዜ ተጠቅሷል። በቅዱስ ቁርአን አንድ ምዕራፍ ላይ ትሩፍል ወይም እንጉዳይ አላህ በሙሴ በኩል ወደ እስራኤል ሕዝብ የላከው መና አካል ነው፣ ጭማቂውም የአይን መድኃኒት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉ በቁርአን ተጠቅሶ ይገኛል። አድማጭ ተመልካቾቼ ስለ መና ያነሳሁት አሁንም አላለቀም። በቀጣይ ክፍል በርትታችሁ ከተከተላችሁኝ በዘለቅን ቁጥር እጅግ አስገራሚ ድንቅ ግርምትን የሚያጭር ነገር ይዤላችሁ ቀርባለሁ። ጠብቁኝ፣ ክፍል 3 ይቀጥላል። ሰናይ ሶቤ ነጽሩ ወዘሰናይ አጽንሁ።